ይሄ አንድ አነስ ያለ በጣም ትንሿ ኢትዮጵያ ናት እዚህ ውስጥ የምትታየው። እውነት ለመናገር ረጅ የሆነች ሩሩ የሆነች ድሆችን የምትጎበኝ የተቸገረው የምትረዳ ኢትዮጵያን በእናንተ ውስጥ እናያለን። እናንተ መብራቶች እንደሆናችሁ እገነዘባለሁ። ተስፋዎች እንደሆናችሁ እገነዘባለሁ። አቅጣጫ አሳዮች እንደሆናችሁ እገነዘባለሁ። ነገ የእናንተ ህይወት ብሩህ እንደሆነ እገነዘባለሁ። እኔ ይህንን የማየው ተስፋ በሚያስቆርጥ ዘመን ላይ እያለን ተስፋ ሰጪ ነገር ነው አሁን እያየሁ ያለሁት። አንተ ደግሞ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ ጥሎኛል ወንበዴ ነፍሴ ወደ ጽኑ ሞት ትቀርባለች። እንደው ዛሬ የሚገርም ነገር ነው። በእንዲህ ያለው ጊዜ ደግሞ የተስፋ አምላክ ስለሆነ መድኃኔዓለም ዛሬ ይህንን ስናይ ወይ ጉድ! በመከራ በስተጀርባ በመከራ በስተጎን እንዲህ ያለ ነገር በአንድ ወጣት በአንድ ፍሬ ሰው እና ብዙዎችን አባቶች አስገርሟል። ትልቁ ነገር የእግዚአብሔር ቃል ነው። የእግዚአብሔርን ቃል በመስማት በስጋችንም በነፍሳችንም እንድንረዳ እንድንፈወስ እንድንጠገን በማድረግ ትልቅ ስራ እየተሰራ ነው ያለው በዚህ ቦታ ላይ። ከዚህ የበለጠ ትልቅ ስራ ምንም፣ ከዚህ የበለጠ መንፈሳዊ ስራ ምንም የለም። ወሮ እንድንደለማ ተስፋዬ መክኖ ልቤ ሲደማ አይቱ ሲፈስን ዋዬ ደመና ጠቅሶ መጣ ጌታዬ ፀሐይ ነውና የብርሃን አምዴ ኢየሱስ ለኔ ሕይወት መንገዴ አልተሸነፍኩም ውድ አግዞኛል መቃብር ደፍኖ ሕይወት ሰጥቶኛል። ትልቅ አስተዋጽኦ፣ ትልቅ አርአያ ነው። ማንም ሰው እዚህ መጥቶ ተምሮ ተለውጦ ይሄዳል እንጂ ህይወቱ ተበላሽቶ የሚሄድ ሰው አይኖርም። ስለዚህ አስተማሪ ነው። እኔ ለራሴም ብዙ ነገር የተማርኩት ነገር አለኝ። ካየሁት ከተመለከትኩት ትንሽ ለካ እግዚአብሔር ሰው አለው። ለካ እግዚአብሔር በየትም ቦታ ስራ ይሰራል፣ በየትም ቦታ ስራ ይሰራል። የሚያግደው የሚከለክለው የለም ብዬ እግዚአብሔርንም አመሰገንኩኝ። በተለይ ላመሰግን የምፈልገው በመላው የኢትዮጵያ ሕዝብ ላመሰግነው እንፈልገው ሰው ማለት ሰው ሆኖ ሲገኝ ነው። ክርስትና ማለት ይሄ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም በጣም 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 አድርጌ ላመሰግነው እፈልጋለሁ። አሁንም ደጋግሜ ዘር ይውጣልህ እያልኩ ነው መልክ ላስተላልፍ ፈልጋለሁ። ለቤተ ክርስቲያን መስፋፋት፣ ለወንጌል መስፋፋት፣ ለቤተ ክርስቲያን እድገት ይሄ ትልቅ አስተዋጽኦ አለው ብዬ ነው የማምነው በበኩሌ ማለት ነው። የመጀመሪያ በጣም የደነቀን ነገር ሰው ላይ የተሰራው ስራ ነው። እዚህ ቦታ ላይ ግን መንፈሳዊ ድርቀትም የለም፣ ስጋዊ ድርቀትም የለም። ሁሉንም አስማምተው ለሰው ክብር ሰጠው የሚሰሩ ከምንም በላይ ያለምን የቴክኖሎጂውን ጥበብን በደንብ አድርገው ተራቀውበታል። ሌሎችም የማህበራችን ሚዲያ ከእናንተ ሚዲያ ጋር ሌሎቹም አስፈላጊ በሆነበት ከሌሎች አገልግሎታችን ጋር በማጣጣም አቅም በፈቀደ መጠን ማለት ነው አቅም በፈቀደ መጠን ከእናንተ ጋር ለመስራት በዚህ አጋጣሚ ቃል እንገባለን ማለት ነው። ምስጉን ነው የተመሰገነ።
ወጣቶች እግዚአብሔር እንዲሆኑ የቤተክርስቲያን እንዲሆኑ ረቂቋን ቤተክርስቲያን በጥቂቱ በቅዱሳት መጻሕፍት የተገለጠችውን ቤተክርስቲያን በህይወት የምትረዳው ምንረዳትን በህይወት የምናውቃትን ቤተክርስቲያን እንዲህ ካለ ከስራ ገበታችን ለየት ብለን ደግሞ ከቤተክርስቲያን ጋራ መግባባት የምንችልበትን አውድ እንዲህ ባለ ሁኔታ በመፍጠሩ በጣም ደስ ብሎናል። አንዱ የጋራ ታሪካችን ነው ይሄ። ከዚህ ትልቁ የምንማረው ጉዳይ አንድ ሰው እግዚአብሔር ፈጣሪ እንዲያከብረው ከፈለገ እንዲሸልመው ከፈለገ መጀመሪያ ራሱን በስራ ህይወት ውስጥ ያለ በቡድን ተሰብስበው ክፋት ከሚሰሩ በቡድን ከሚበድሉ ወንድሞቹም ቢሆን ራሱን ከዚህ የሚጠብቅ ሰው የተመሰገነ ሰው። እምነትና ተግባር ነው። ክርስትና ከሚነገር ይልቅ በተግባርና በስራ እንደዚህ ሲገለጥ እንደዚህ በስራ ከመገለጥ በላይ ክርስትና የሚመሰከርበት አቅም ኃይል መንገድ ወይንም አይነት የለም። ክርስትና እንድናውቀው እንማራለን። የሚተገበረው በስራ ሲገለጥ ነው ህይወት የሚሆነው። እና ምን አለን? ማመናችን ግላዊ ነው። ማመናችን ውስጣዊ ነው። ከእግዚአብሔር ጋር ያለን ግንኙነት የእምነታችን ትልቅነት ትንሽነት የሚወሰነው እኛና እግዚአብሔር ነን የምናውቀው። ሰዎች እምነታችንን አያውቁትም። የምናምን መሆናችን ግን ሰዎችን በመደገፍ በስራችን መታየት ሲጀምር ግን በትክክል የእምነታችንን ምንነት ያሳያል። የተዋህዶ አርበኞች ናቸው። ምታዩአቸው ጠቅላላ በሀገር ውስጥና በመላው ዓለም ወንጌል የሚያገለግሉ የቤተክርስቲያን አንደበቶች ናቸው። ትንታጎች ናቸው። ቢናገሩ የሚያምርባቸው፣ ቢዘምሩ ተሰሚነት ያላቸው፣ ቢሰብኩ ተሰሚነት ያላቸው፣ እግዚአብሔር ጸጋውን ያበዛላቸው ጥቂት ከሚባሉት የቤተክርስቲያን እንቁ ልጆች መካከል ተመርጠው ነው የቀሩ። ብዙዎች አሉ። መላእክት በሰማይ ያለቅሳሉ፣ የእግዚአብሔር ቅዱሳን ያነባሉ። ለኃጢአት ተማርከን ስንወሰን ሰይጣን ድል አግኝቶ ስንዋረ ልብስ ሆ ልብስ ሆ ልብስ ሆ እግዚአብሔር ንባርኪ ሰላም ለኪ ብዘነሰግድ ብነ